فاكل انا مرات بي ابي ابي زي سيل اصبعك ዘተዋሂዶ ያጸን በመለኮቱ ኃይሉ አይነ ልቡናዬ ያብርህ በማይቶ ጥበብ ስነ ጸዳሉ ከምርአይ ገጸ ነገር ለኪዳንቺ ዘይደሉ ማርያም እግዝእተ ኩሉ ዘታይቱ ላይሉ ሰላም ለዝክረ ስምኪ ዘአስተማሰልው በፈከብ ወብራኖ ተከድኑ ጽኑታነ ራእይ ህዝብ ኪዳነ አምላክ ማርያም ወተሰማርያን ይዛር ተናዘዘብኪ አኮኑ ህሊና ቀዳማያብ አመም ገነቱ ተሰደ ባዘን እጹብ ስለፍር ተርእስኪ ዘፈት ለሜላት ዘውጋ ወመልእቲቲ ምጠል ሰማያት እንበለነትጋ ለዘተካሄደች ማርያም ኪዳነ ምሕረት ቅድመ እንግልጋ ሳልዮ ህይወተ ነፍስ ይጸግወኒ በጸጋ አምሳለ ኤልያስ አኮ ዘሃይወ በስጋ ሰላም ለርእስኪ ዝሃሎ የሉ ዲበ ጠባያት ኩሉ ተካሄደኒ ማርያም ኪዳንኪ ዘይደሉ ምስለሞት ሰ ተካሄድነ ወተማልነ ዘይብሉ ከንቶ ነበው ወነሶ መሃግሉ ሰላም ለገጸ ቅድስና ጽቡህ ዘየድም ስኑ ጸላለ ፀሐይ ወወር ትምህርተ ኪዳን ማርያም ቅሰ ደመና በሩ አምላክ መሃሪ እማመነስአኪ ኖህ አማሱነታ ለምድር ኢደገማይ ሰላም ለቀራንብትኪ ንጻሪ አእይንት ለኡቃቤ ለስዩ ማጥም ባንቱ የንተ መስዋር ወገልባብየ ማርያም በልዮ ለዘወልችዮ በሄሩካብየ አይቴኑ ቃል ከእግዚኦ ምህር ለኪ ዘይብየ ለማጣን ጸው ስመኪ ነባብየ ሰላም ለአእይንት ኪያምሳለ ከልየቲ ቀናዲል እንተ ሰቀል ወንኬንያ በማይበደስ ጋልኡል ማርያም አንቲ ነቃተራይሮ ሳይል አደንኒ በኪዳን እቺ ወባልኒ ማጉል እስመ ዘንበሌኪ አልዎ አድኅኖ ዘይክል ሰላም ለአዛን እለተበእስረ ኪዳነ አማፈ ፈጣሪ ወልድኪ ዘባሕርየኪ ተከድነ አምለኪ ማርያም ከመ ኢታርኢኒ ደይነ እንበለ ምግባር ባሕቱ እመ ኢይጸድቃነ ቦኑ ለከንቱ ኪዳንኪ ኮነ ሰላም ለመላእክት ጽጌያተ ሮማን ለይመስላ ባይቱ መስለዋ ለእሳት አንብበ ነበልባላ በኪዳንኪ ማርያም አይርግኒ አጸደትላ ወኢለነ አልየለነ አመውሰደ አይኒ ቤላ ንሳተ ክልኤቲ አሃት ሃሊባ ዋላ ሰላም ለኢናፍኪ መሳከ ወህይወት ምንታዊ ለአስተዋደድ ሆን አምላክ በአጽይ ተጠበብ ወልባዊየ ማርያም እጥርኒ በኃይለ ኪዳንች የምንሳውየ ወቀጥጢ ርእሶ በአብተረ ህማም ወደውየ ለማፉ አውቀወ ያጠኒ አርብየ ሰላም ለከ ናፍርኪ በንታጣን እለሰ አላ እማበፈጣሪ ወልድኪ ኪዳነ ምህረት ወመሃላ ከጎል ጎተ ማርያም አመገይሶትኪ እምገሊላ ለጽድቀ ዛቲ ኪዳንኪ ለለይከውን በአላ ዲበረሳጥ ገብርኪ አንብሪ አክሊላ ላም ለአፉኪ አፈበረከት ሩፍ በአንቀጸ ቅዱስ መጽሐፍ አማይጽን እኒ ማርያም ኪዳንኪ ውኩፍ እይታፈር ቅድመ ወልድኪ ወመላይቲሁ አእላፍ አመሰሮ ልሳን እትገዘም ወይታተም አፍ ሰላም ለአስናንኪ ከመመራይ እለተቀርጻ ወለ ወፃ እንጻብ ዘይታየጻ ማርያም ንጽኒ አስራተ ኪዳንቺ የንተሞጻ ወለ ዕድ ወለ ዕድ የግጻዊ ዘፍትወተ ልቡ አመጻ
مزرعة صلوتك موسى يدفن وبوطا سلام لا لسانك إذا فرفد قداسية مكائنات السماء سرافيل اللي يكوم كلمة سلافية أذكر ريت مريم تذكر كدانك عمد مسافية بنت إسرائيل بقدام كما ذكر أوسية كدان سلستو أبا وصر قول موسيا سلام لك عليك تتطاوي قال لك قالوا لما لعك بسرعة جبريل تدعي بران سرق منديلو مريم قدس لك زير مكان هايلو انقوى انقوى وهذا كدان مهرتو وسائلو بزوتو صديقة هتاني كلو سلام لستنفاسك نفاستينا فواسي نفساتا طعن سب لك وصل بهم زكيسي بكيرانك مريم هتاو يدم سسي انو لكيرانك سب ومسكلا كريستوس وراسي الو انتي غول زيد انو اسي سلام لبريك سنا يو ادم انت يتفلت وطو صوت ومرر وطائم انت اقوان مريم اسماعيل يدكم أطلبني جبرم كل يا أطلبني عالم بعيتو بكيراني كنازني أم سلام لك صادق لما يفرد أو يتر يورا إذا تلف وسط إيفان لا تنادف مسرتا مريم بكني أستاذنا نفسي لنزوتا لم تبزوها تسرعي نفسها جبر يا ምህረት ያክልን ብፁዕ አትታ ሰላም ለመላእክትኪ ግዛነ በረከት እለተ ወክፋ ከሪም መርገም ወዘለፋ ማርያም ጾርኒ ለኪዳንኪ ለጽድቅ ኪዳንኪ ዲበ መትከፋ ወንስኒ አስራተ እድ እመሬተ ወልድኪ አልፋ እስመ ሃይማኖት የአንቲ ወዘብ የተስፋ ሰላም ለዘ ወራተ ሰዶ ቀዲሙ مرافا أملا بكونا وسادة بركوس قام جيزي لكامو ماري عن سمكي لو طرم التصمو بل تكوناني دهاريت مي ياسلا تدمو أسرات كدان نسيو ماريت أمو سلام لا انقد عاكي وقت بيت نغكي كاد لا يدعوكي انت عملكي مريم بنصفة زبطة على نفسي وفي نفسك تعستاد علوي مكفلتا أمري تاويت سقاية تتكدن مريتا سلام لما زارك ولا كرنعك مثل قائل لا كفا ولا كرسوس ظهر ملك وطفو مريم ريت من مرأي تسكارك لما قبرة تأمنوا صنوا بونقص سماء يصليكي نقصات سلام لأن متاتي مقدسة أملاك وامي إلا أسن هيا وركة مسلفت لو أميلات كبر أنامي ماري أملا إليك دان رتفصمي وقت وقت لي سر نفسي اسمع وترقامي كما بتغو سلو من قتل ولا سامي سلام لراحتك تتطاو يبس وماي سو يا مسؤولك ملايك السماي انزال لك مريم مقدس اوريت اباي يتوقع تقريتا كدانك كما سوايت سارك روي لما فنا ماي استيكو لسمونا داي سلام لآفا سلام لآفا سلام لآفا بكي ولا أصوارك تعدو لا تعطيك كليا أنك تعلم ستو مريم سجد زمنك مسو تماي سن كبات واتك كلاسك مثلو هاي لك دانك دان مصدلو سلام لقبا وات سلام لقبا واتك من قال لا فيها ولا فيها لا ترس يا درجة عمل مال وركي هلا فيها مريم متكني بقوة كدانك مثلو قافية أما يورد وطعان بيرس المسنا فيه إلا بيوتو موصل وزفر كان سطافيه سلام لكرسك كرسما كرسما لعك تزوغو وغستا سماي وترم ليس يسيعك من براغو
ማርያም ጽዮን ለእግዚአብሔር ታቦተ ሕጉ ያንጻሐኒ ፍቅረ ወይን ለማየ ኪዳንኪ አይጉ እስመ ፍቅረ ንዋይ ተብለ ለሰይጣን ያረጉ ሰላም ለልብኪ ጽንዕወ ኵልያቱ ህሊና ለማኦትኪ ሰላም ወለነፍስኪ በሪና ውስተ ምድረ ርስት አብእኒ ማርያም እምደ ደመና በብርሃን እሳ ኪዳንኪ ዘትመርህኒ ፍና ወትፌሲኒ ዘፍቅርኪ ምና ሰላም ለእምርትኪ ምሳሌ ስቡቅ ማይከ ከለማይ ጸንኪ ንጹሕ ወለአብቂኪ ቡሩክ ማርያም ቅድስት ወላዲተ አምላክ ወላዲተ ክርስቶስ አምላክ ታየን ያውደ ነፍስየ እስከ ሳልሳዊ ፋሌክ አመትቃወማ በአየር ቀና ይመልአክ ሰላም ለድንግልና አኪም ክበዋሳት ወለአምጵያስ እቺ ክልኤ አይማደናዊት መቅደስ ማርያም ታወጡ ጥላት ኪዳን አዲስ ክብኒ ርጢነ ጾም እስከ ሰኮና እግር እምርስ እስመ ጾም ትፌው ስማ ማለ ነፍስ ሰላም ለአብራክች ጊዜ አስተብርኮ ወተንሎ ስላይ ጋር እቺ ደርገን ለሸግዳ ብእያው ጥሎ ማርያም ለአብ እንተ ተሳተፍቺ ቃሎ ሳልዮ በእንቲ አየን ይጸግወኒ ሳህሎ አመ ውስጥ እሳት ይወዲ ሀጣነ ኩሎ ሰላም ለሰኮናኪ ወለመከየድኪ እለ ሆራ እስከ ደብረ ቁስቋም ለደቂቅ አመቀተልዎ መሃራ ለአምላከ ሰማይ በልዩ ማርያም ወለተቅስራ አማነኑ ትኩየንና አንተ ሰናስ ነገራ ለተፈቀረት ከነፍስ በኩል ግበራ ሰላም ለአጻብእኪ አቅርንታ ይገርግ ወላጥፋር ይሆን ብጣቲ በኪዳን እኪ ማርያም አጥያት የክብቲ ሰብሰ እንዘከማየ መዋይ በጽዋ ልሳን ደመቢጹ ቀዲ ወይ ሰቲ ሰላም ለቆምኪ አየረ ቶርፋት ዘሀጸኖ ለኃጢአት ዘእያጥመኖ ማርያም ክድነኒ በክልፈ ኪዳንኪም ተኮንኖ ሶበሰ ኪዳንኪ ምክንያተ ድኂን ኢኮኖ ነፍሰ በላዕየ ሰብ ስመኑ እምክል አድኖ ሰላም ለመልክኪ መልክአና ወኤልሳቤጥ ዘውእት ጽኑ ለምላሚው ፍሉጥ ማርያም ቅድስት ድንግል ጣፋ ውስጥ ሜዛ ይኩነኒ ኪዳንኪ በገጸ ፈጣሪ ፍሉጥ አሞራ ነጂድ ያልቅ ወይ ጸራ ሴት ሰላም ለጻተ ነፍስኪ በነጾራ ብርሃን ዘየአቱ መላከ አፍሮ ጸሊም እንበለ ያደንግጽኪ በጸላሎቱ አምህረኪ ማርያም ለእግዚአብሔር በመለኮቱ ከመታደንኒ በኪዳንኪ መደንግጻን ሰለስቱ አመ ይፈልጠን ይሞትም ስጋ የዝንቱ ሰላም ለበድነ ስጋኪ ዘይ ጎንደየ በመስከብ እስማን ሶፍጡነ መንፈሰ ሕይወቱ ለአብ እይትነቀር ለኪ ማርያም አድነት ጻድቃን ሕዝብ እመሰ አዳንኪ አጥራነ በኪዳን እኪ ጥበብ ዝኬ መንክሮ ጥቀጹብ ሰላም ለግምዘተ ስጋኪ መዋጥሃ ክትአን ወከርየ ላይለ እደ ጴጥሮስ ሉሴ ይባብየ ተሳለኒ ማርያም ወይ ትበልኒ አመም እንዳብየ ለምን ትተአኩት ኪዳንየ ወረድየት የአቃብየ ቅብአጣን አኮኑ ከባእብየ ሰላም ለመቃብርኪ እንተይት ጋብኡ ጋቲ አሕዛበ ምድር ኩሎ ሶሙ አንቲ ማርያም ብፅ በሰአተ ሞቴ ለመዋቲ እምነብሰ ክርስቲያን አኮኑ ጸዋት መወትአቲ ለናዘዘታ በጡነ ትበጽሂ አንቲ ሰላም ለትንሣኤ ስጋኪ ለትንሣኤ ክርስቶስ አምሳሊሁ አንቀጸ መቃብር ዝጓን ዘእያርሁ ማርያም አንቲ ለአዳም ጥንተ ተስፋው ሶአኮ ኪዳንኪ ወጸሎትኪ ምስሌሁ ውስተ መቃጉልም ኮነ በነፍሱ ወስጋሁ ሰላም ለፍልሰተ ስጋኪ ሀበ ህንፃ ህይወት ዘተሃደሰ እንቅድመዘን ሀቢሁ ስጋ ወልድኪ ፈለሰ ቤዛዊተ ዓለም ማርያም አስተወቋኪ አንሰ ትቤዝዊ በኪዳንኪ ዘዚያ የነፍሰ እስመ ስራያ ይእቲ ከባተኒ ፈውሰ
ናኩቶ ለእግዚአብሔር ለዘፀወአነ በጽዋዕየ ተስካረ ኪዳንኪ ንግበር ማእከለ ምንዱሃን ጉባኤ ተመጠውዮ ተመጠውዮ ባሕቱ ማርያም አመ ትንሣኤ ወአንበሪ ዲበርጹ አክሊላተ መንግስት ሱባኤ ለነባብ የዝንቱ ድርሳን አርባ ወክልኤም ስብሐት ለኪ ማርያም በስብሐት አወላዲ ስብሐት ለኪ ማርያም በስብሐት ወልድ ተወላዲ ስብሐት ለኪ ማርያም በስብሐት መንፈስ ቅዱስ ኢተወላዲ ተማይሰን ኩበኪዳንኪ ለዓለመ ዓለም ዋዲ ከመታድንን ሊወትረም ሰይጣን ረዋዲ ሰላም ለኪ ኪዳነ ምሕረት ተስፋዬ ዘተጠብቂ ሀጣም ታስስ ያደረጋ በትገርሰም እንደተጻ ሰላም ለኪ ኪዳነ ምሕረት አወልት ዘተከለች እግዚ ትምህርት አድኖ ትኩን ለኩሉ ሀጥ ፍቅረ ዘያጸን ሰላም ለኪ ኪዳነ ምሕረት ወርቅ መቅበ ኩሉ ነዋይ አንቲ ውእቱ መዝገበ ነዳይ ወብእል ዘበሰማይ ሰላም ለኪ ኪዳነ ምሕረት በሰማይ ዘታጸኒ ምድሎተ ተአምነቴ ብኪ ረፊሊተ ገድለ ወትሩፋተ ሰላም ለኪ ሶሰንኩ ጸዲቀ በምግባረ ሰናይ ወገድል አስመኩ ብኪ ኪዳነ ድንግል መድኃኒተ ነፍሴ የምናጉል ሰላም ለኪ ኪዳነ ምሕረት እመ ኩሉ አርወነ መንግስት ዘላይሉ እዚያ ፈቅድኪ ትፈየሉ ሰላም ለኪ በቅድመ ኪዳንኪ ቤተ ለዘሃነፈ ገብርኪ ወለዘጸለየ በስምኪ ማርያም ፈትቴን በረከትኪ ወሰአል አፍቅር ወልድኪ ወግብቴ ማርያም እቀብነ ባደንነ በኪዳንኪ ምድረ ሰይጣን እኩያ ነው ማይላ ገንም ሰዋጋን ለአግብርትኪ ለኩልን ህዝበ ክርስቲያን ለዓለም ዓለም አሜን።